የወለጋ ዩኒቨርሲቲ ተማሪዎችን ወደ ቤታቸው ሊመልስ ነው የድሬዳዋ ዩኒቨርሲቲ ተማሪዎችን ወደየቤታቸው ለመላክ ለምን ወሰነ ሙስና ለመጣው ፖለቲካዊ ለውጥ ምክንያት መሆኑ ተገለጸ ሰላም ጤና ይስጥልን ወደ የትዮ ሚዲያ ቤተሰቦች በዛሬው ዝግጅቴ ከላይ የገለጽኳቸውን ወቅታዊ ዜናዎች ወደ እናንተ አደርሳለሁ እስከ ዝግጅቱ መጨረሻ አብራችሁ እንድትሆኑ በአክብሮት ጋብዛለሁ የወለጋ ዩኒቨርሲቲ እስከ ረቡ ታሳስ 22 2012 ዓ ም ድረስ ትምህርት የማይጀመር ከሆነ ተማሪዎች ወደ የቤታቸው እንዲሄዱ ሴኒቱ መወሰኑን አስታወቀ ዩኒቨርሲቲ ዛሬ ታሳስ 20 2022 ዓ ያወጣው መግለጫ ላለፉት አራት ሳምንታት ተቋርጦ የነበረውን ትምህርት ለማስጀመር በተደጋጋሚ ባለ ድርሻ አካራት ጋር ውይይት አድርጓል ይላል ሆኖም እስከ ታሳስ 20 2022 ዓ ም ድረስ ትምህርት መጀመር አለመቻሉንና መሻሻሎች አለመታየታቸውን ማረጋገጥ ችለናል ይላል መግለጫው በዚህ ምክንያት በሴሚስተሩ ና በአጠቃላይ በአመቱ የትምህርት መርሃ ግብር ላይ ጫና ማሳደሩን ዩኒቨርሲቲው ገልጿል በመሆኑም እስከ ረቡት ታሳስ ሀ ትምህርት የማይጀመር ከሆነ ተማሪዎች የክሊራንስ ቅጽ በመሙላትና የሚለከታቸውን የቢሮ ሀላፊዎች በማስፈረም እንዲሁም በእጃቸው የሚገኙ የዩኒቨርሲቲውን ንብረቶች በመመለስ የሚጠበቅባቸው አናሟልተው ከግቢያው ላቀው እንዲወጡ ሲል የወለጋ ዩኒቨርሲቲ ተማሪዎች መልእክቱን አስተላልፏል አክሎም ትምህርት እየተከታተሉ ካሉ ተማሪዎች ውጪ ማንኛውም ዩኒቨርሲቲው የሚሰጠውን አገልግሎቶች እንደሚያቋርጥ ገልጿል የመልሶ ቅበላ ጊዜ ደግሞ በተለያዩ የመገናኛ ብዙሀን ወደፊት እንዳስፈላጊነቱ እንደሚገለጽ ዩኒቨርሲቲው አስታውቋል የዩኒቨርሲቲ ፕሬዚዳንት ሀሰን ዩሱፍ ለቢቢሲ እንደተናገሩት ተማሪዎች እስከረቡ ድረስ ወደ ትምህርት ገበታቸው ለመመለስ ፈቃደኛ ከሆኑ የመማር ማስተማሩ ሂደት ይቀጥላል ነገር ግን ተማሪዎች የደህንነት ስጋት አለብን ወደ ቤታችን መሄድ እንፈልጋለን ካሉ በመመሪያው መሰረት ወደ ቤታቸው መሄድ ይችላሉ አሁን ባለው ሁኔታ ከበድ ያለ የጸጥታ ችግር የለም ስለዚህ ተማሪዎች ትምህርታቸውን እንዲቀጥሉ ነበር ጥረት ስናደርግ የነበረው ነገር ግን ተማሪዎች በመቆየታቸው ደስተኞች ስላልሆኑ ሴኔቱ ይህን አማራጭ አቅርበዋል ብለዋል ባለፈው ቅዳሜ የድሬዳዋ ዩኒቨርሲቲ አንድ ተማሪ መገደሉን ተከትሎ በአጋጠማ ለመረጋት ምክንያት ተማሪዎች ወደ ቤታቸው እንዲመለሱ ውሳኔ ማስተላለፉ ይታወሳል የድሬዳዋ ዩኒቨርሲቲ ተማሪዎችን ወደ ቤታቸው ለመላክ ለምን ወሰነ የዩኒቨርሲቲው ምክትል ፕሬዝዳንት ረዳት ፕሮፌሰር አባይ አደገፋ የመማር ማስተማር ሂደቱን ለማቆም ያደረሳቸው ምክንያት ለቢቢሲ ሲያስረዱ የዩኒቨርሲቲው ሴኔት የተማሪዎች ህይወት ከአደጋ ለመጠበቅ ሲል ወደ ቤት ለመላክ ወስኗል ብለዋል ከሀገሪቱ የፖለቲካ ሁኔታ ና ከግቢው ውጪ ባሉ የፖለቲካ እንቅስቃሴዎች ምክንያት ምንም የማያውቁ ተማሪዎች ህይወታቸውን እንዳያጡ በማሰብ ነው ውሳኔውን ያስተላለፍ ነው ብለዋል በትናንትናው እለት የሶስተኛ ዓመት የባንኪንግ ፋይናንስ ተማሪ የሆነው ይሁኔ አለማየው ማንነታቸው ባልታወቀ ሰዎች መገደሉን ምክትል ፕሬዚዳንቱ አረጋግጠዋል በዚህ ምክንያት በዩኒቨርሲቲው ግቢ ውስጥ ረብሻና ውጥረት ተባብሷል ባለፈው ወር አንድ ተማሪ ከፎቅ ላይ ተወሮሮ መገደሉም የሚታወስ ነው ከተማሪው ሞት ጋር ተያይዞ የተከሰተው ግርግር ለማረጋጋት ዩኒቨርሲቲው ጥረት ቢያደርግም እንዳልተሳካ ምክትል ፕሬዚዳንቱ ገልጸዋል ባለፉት ሁለት ሳምንታት ደግሞ በተማሪዎች መካከል የሚከሰቱ ግጭቶች ተበራክተው የነበረ ሲሆን እርስ በርስ መጣላቱም ከፍቶ ስለት እስከ መጠቀም ተደርሶም እንደነበር ያስረዳሉ አንድ ተማሪ በስለት ጉዳት ደርሶበት በህይወትና በሞት መካከል ሆኖ ሲሰቃይ ነበር ይህንን የተመለከቱ ተማሪዎችም ወደ ቤታቸው ለመመለስ ፍላጎት አሳይተዋል እኛም ተማሪዎችን ለማረጋጋት ጥረት ስናደርግ ነበር ብለዋል ትናንት ህይወቱ ያለፈው ተማሪ ሁኔ በዩኒቨርሲቲው ግቢ ውስጥ ብሎክ 29 በሚባለው ህንፃ አካባቢ ነው ጉዳት ደርሶበት የተገኘው ግጭቱ ሲከሰት በግቢ ውስጥ ነበርኩኝ ተማሪዎች የደረሰበትን ጉዳት የተመለከቱ ተማሪዎች ደግሞ ከፖሊስ ጋር ግጭት ውስጥ ገብተው ነበር ግጭቱ ተባብሶ በመቀጠሉና ከዩኒቨርሲቲው ቁጥጥር ውጭ ሆኗል በማለትም ለቢቢሲ ገልጸዋል ከዚህ በፊት በተከሰቱ ግጭቶች ምክንያት ወንበሮች ና ሌሎች የትምህርት መገልገያ ቁሳቁሶች ጉዳት ደርሶባቸው የነበረ ሲሆን ከዚህ በፊት በተከሰቱ ግጭቶች ምክንያት ወንበሮች ና ሌሎች የትምህርት መገልገያ ቁሳቁሶች ጉዳት ደርሶባቸው የነበረ ሲሆን እነሱን የማስጠገን ስራው ሳይጠናቀቅ ይሄኛው ክስተት መፈጠሩን ምክትል ፕሬዚዳንቱ ገልጸዋል ተማሪዎች ወደ ቤታቸው ተመልሰው ረፍት ና በአለንም በዛው እንዲያከብሩ በማለት ላልተወሰነ ጊዜ ከዩኒቨርስቲው ግቢ ውጪ እንዲያሳልፉ እኛ ደግሞ የተፈጸመው ወንጀል አጣርተን እርምጃ እንድናስወስድ ሴኔቱ ወስኗል በማለት አስረድተዋል በሚቀጥሉት ሁለት ቀናት ውስጥ ደግሞ ተማሪዎችን ወደየቤታቸው የመመለስ ስራው እንደሚጀመር ገልጸዋል በአሁኑ ሰዓት ከ2 እስከ 3 ሺ የሚደርሱ ተማሪዎች በግቢ ውስጥ አሉ በመቆየታቸውም ደስተኞች አይደሉም ብለዋል ከዚህ በፊት ድሬዳዋ ዩኒቨርሲቲ ተማሪዎች ወደ ግቢ ተመልሰው ትምህርታቸውን እንዲከታተሉ ጥሪ ሲያደርግ ነበር አሁን ደግሞ ከአንድ ተማሪ ሞት ጋር ተያይዞ ተማሪዎች በድጋሚ ወደ ቤተሰቦቻቸው እንዲመለሱ መወሰኑ ችግሩ ምን ያክል አሳሳቢ መሆኑን ማሳያ ነው ተማሪዎቹን ከማጓጓዝ ጋር በተያያዘ ቢያንስ እስከ አዲስ አበባ አድርሰናቸው ሌሎች ተቋማት ደግሞ ወደ ቤተሰቦቻቸው እንዲያደርሷቸው እናደርጋለን ዩኒቨርሲቲውም ከሰኞ ታሳስ 2 2012 ጀምሮ ላልተወሰነ ጊዜ አገልግሎቱን ያቋርጣል ብለዋል ምክትል ፕሬዚዳንቱ ስለማች ተማሪ የምናውቀው ምራብ ወለጋ የተወለደው ይሁኔ ያደገው ያለ አባት ሲሆን እናቱ በእንጨት ለቀማ ተሰማርተው ነው ያስተማሩት በአሁኑ ሰዓት የመመረቂያ ጽሁፉን ለማጠናቀቅ እየሰራ እንደነበር ምክትል ፕሬዚዳንቱ አስታውሰዋል ተማሪ ይሁኔ ማን እንደገደለው እርግጠኛ የሆነ መረጃ ማግኘት ባይቻልም የተለያዩ መረጃዎች ለዩኒቨርሲቲው እንደደረሱትም አክለዋል የመረጃዎቹን ትክክለኛነት ለማጣራት ከሚመለከታቸው አካላት ጋር በትብብር እየሰራን ነው የሆስፒታል መረጃ ደግሞ ተማሪው ድብደባ ከተፈጸመበት በኋላ ለህክምና ሲወሰድ መኪና ውስጥ ህይወቱ ማለፉን ያሳያል በመጨረሻም ተንሰራፍቶ የነበረው ሙስና ለመጣው ፖለቲካዊ ለውጥ አንድ ምክንያት ነው ሲል የስነ ና ጸረ ሙስና ኮሚሽን ኮሚሽነር ገለጹ በኢትዮጵያ እየተፈጸመ ያለው የሙስና ወንጀል መጠን እየጨመረ ወንጀሉ የሚፈጸምበት ረቂቅነትም ከጊዜ ወደ ጊዜ እየተራቀቀ መምጣቱ ተነገረ የኢትዮጵያ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አቶ አየሊ ሙሉ አለም ለቢቢሲ እንደተናገሩት የሙስና ወንጀል በአገር ላይ እያስከተለ ያለው ኪሳራ ለመከላከል የተደራጀ ና ንቃተ ህሊናው ከፍ ያለ ማህበረሰብ ለመፍጠር እንዲሁም ጥፋተኞችን ተጠያቂ ለማድረግ የስነ ምግባርና የጸረ ሙስና ኮሚሽን ፖሊስ እንዲሁም አቃቤ ህግ በጥምረት ከመቼውም በላይ እየሰሩ ይገኛሉ ብለዋል ከለውጡ ጋር ተያይዞ የጸረ ሙስና ኮሚሽን ከመቼውም በላይ የተነቃቃበት እና የተለወጠበት ደረጃ ላይ ነው የሚገኘው የሚሉት ኮሚሽነሩ እርሳቸው እንደሚመሩ ኮሚሽን ግን ከዚህ ቀደም የነበረውን አይነት ተጽዕኖ መፍጠር እንደማይችል ይስማማሉ የኮሚሽኑ ከዚህ ቀደም የነበሩት ኃላፊ ሀላፊነቶች እንዲቀሩ መደረጉ መደረጉ የነበረውን ተደማጭነት እና ተጽዕኖ ፈጣሪነት እንዳሳጣው ኮሚሽነሩ ለቢቢሲ ተናግረዋል ኮሚሽኑ ከፖሊስ እና ከአቃቤ ህግ ጋር በቅርበት ስለሚሰራ እንደ ተቋም ተዳክሟል ማለት አይቻልም የሚሉት ኮሚሽነር አየልኝ ወደፊት ግን ስነ ምግባርና ጸረ ሙስና ተብሎ እስከ ተቋቋመ ድረስ ያለ ምርመራ ጠንካራ ሆኖ ለህብረተሰቡ ችግር ምላሽ መስጠት የሚችል አይሆንም ብለዋል ጸረ ሙስና ኮሚሽን ቀደም ሲል ሙስናን የመከላከል የሙስና ወንጀልን የመመርመር ና ህግ የማስከበር ሀላፊነቶች እንደነበሩ አስታውሰው አሁን ግን ለሙስና ተጋላጭ የሚያደርጉ አሰራሮችን ማሻሻል ተቋማትን ማጠናከር ና መደገፍ እንዲሁም ሙስናን የሚጠየፍ ህብረተሰብ ለመፍጠር ትኩረት አድርጎ እየሰራ እንደሚገኝ ለቢቢሲ አስረድተዋል ጸረ ሙስትናን የሚያጠናክር ና አቅም እንዲኖረው የሚያስችል አሰራር ቢዘረጋ መልካም ነው የሚሉት ኮሚሽነሩ ሙስና የሚፈጸምባቸው የወንጀል አይነቶች እየተራቀቀ እንደ መምጣታቸው ወንጀሉን የመከላከል ና የመመርመር ስራ ተጣምሮ አቅሙ ባላቸው ብቁ ሰራተኞች ቢከናወን ውጤታማ መሆን ይችላል ሲሉም ጠቁመዋል ኮሚሽነሩ በ2007 ና በ2008 አካባቢ ኮንትሮባንድን ጨምሮ በኢትዮጵያ በተደራጀ መልኩ ህገወጥ ንግ የተስፋፋበት አመት እንደነበር ይናገራሉ የመንግስት ሀብትና ንብረት በተደራጁ ሀይሎች ምዝበራ የተካሄደበት ሜጋ ፕሮጀክቶች በታሰበላቸው ሰአት ካለመጠናቀቃቸው ባሻገር በተጨማሪ ሀብት እንዲወጣባቸው የተደረጉ ጨረታ ከግልጽ አሰራርነት ይልቅ በትውውቅ ሲከናወን የቆዩባቸው አመታት ነበሩ የሚሉት ኮሚሽነር አየልኝ ይህ የተንሰራፋው የሙስና ወንጀል ህዝቡን አስመርሮ በኢትዮጵያ የታየውን አይነት የፖለቲካ ለውጥ እንዲመጣ ማስቻሉን ይናገራሉ ኮሚሽነር አየልኝ የመንግስት ባለስልጣናት ሀብት እና ንብረት የመመዝገቡ ስራ የተከናወነ እንደሚገኝ የጠቀሱ ሲሆን ከወረዳ ጀምሮ እስከ ፌዴራል ከፍተኛ ባለስልጣናት የሚገኙ የመቶ 8ማኒያ ግለሰቦች በላይ ሀብትና ንብረት እንደተመዘገበ ይናገራሉ ኮሚሽነር አየልኝ ጠቅላይ ሚኒስትር አብይም ሆኑ ሌሎች ባለስልጣናት ሀብታቸውን ቀደም ሲሉ ቢያስመዘግቡም በወቅቱ የማሳደስ ክፍተት መኖሩን ግን ያስረዳሉ አንድ የመንግስት ሰራተኛም ሆነ ባለስልጣን ሀብቱን ካስመዘገበ በኋላ በየሁለት አመቱ ማሳደስ እንደሚኖርበት ያስታውስ ኮሚሽነሩ ነገር ግን የእድሳት ዘመኑን ጠብቆ ማሳደስ ላይ ክፍተት መኖሩን ተናግረዋል የኮሚሽነሩ ኮሚሽነሩ አክለውም እስካሁን ባለው ልምድ እድሳቱን ማከናወን ና የግለሰቦችን ንብረት ትክክለኛነት ማረጋገጥ ችግሮች እንደሚስተዋሉ ጨምረው ተናግረዋል እንግዲህ ውዳድ አድማጮች ለዛሬ ያዘጋጀውላችሁን መረጃዎች እነኝ ይመስላሉ ስላዳመጣችሁኝ እጅግ አድርጌ ያመሰግናለሁ በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ሰላም